ፊደል ገበታዬ አቤት ያስገ መሬት አዋራዬን ማውነ ሚሳኔ መላፋት ሲለቁ የኔታ ነው ከቀደሙ ብቻና ነሱ ታቃላስሙ አው ብዬ ፊደሌ ቆጠርኩ ሻቦ ጊዳ አፌኔ ፈታው በመድክት መንፈሴ ተደሰተ በዳዊቱ ሱናው በረከቱ በዳዊቱ ሱናው በረከቱ ተዋህዶ ተማሪና ውሻ ሁልጊዜ አይስማሙ በስቀድሜ ልካቸው አሉ እንደተዳሙ ተማሪና ውሻ ሁልጊዜ አይስማሙ በስቀድሜ ልካቸው አሉ እንደተዳሙ ተማሪና ውሻ ሁልጊዜ አይስማሙ በስቀድሜ ልካቸው አሉ እንደተዳሙ አቁፋዳን ግቦ ለበሎውን ለብሶ እንተ ስሟ ሲል ትቱን አለስልሶ አሚት ፍኝ ጥሬ ራሽ እንጀራ ሻሲ አባረረ አያለው መከራ አው ብዬ ፊደሌ ቆጠርኩበት ባቦ ጊዳ አፌኔ ፈታውበት በመድፍት መሴ ተደሰተ በዳዊቱ ሱነው በረከቱ በዳዊቱ ሱነው በረከቱ ተዋህዶ ሃይማኖቴ የውቀት ምን መሰረቴ አለኝ ትዝታ ቅኔ ቤት በእንተ ስሟ ለማርያም ማለት ታክሌ ቤት በእንተ ስሟ ለማርያም ማለት የዜማው መልካ ከት ምልክቶ እዝና ግዞ ከናቱ ድፋቶ ሳቢ ዘር ጥሬ ዘር ደግሞም ቅኔ ቤት አገባ ሚስቴሮ ሰባ ስምንት ቤት አው ብዬ ፊደሌ ቆጠርኩብሽ ባቦ ጊዳ ፊደሌ ፈታውበት በመልክት መንፈሴ ተደሰተ
መሰረቴ አለይ ትዝታ ከመቅደሱ ሌሊቱን ሙሉ ማወደሱ አለይ ትዝታ ከመቅደሱ ሌሊቱን ሙሉ ማወደሱ አለይ ትዝታ ከመቅደሱ ሌሊቱን ሙሉ ማወደሱ መጽሐፍ ዘርግቶ ጉባኤ ውሎ ዘሬዜ ማጥንቶ ሰመ አንድ ብሎ ተፈሲ እያል እሱን ስድርድ ሳዜመው ይነጋል እኔ ስድርድ አው ብዬ ፊደሌ ቆጠርኩብሽ ባቦጊዳ በመልክት መንፈሴ ተደሰተ በዳዊቱ በዳዊቱ ተዋህዶ ሃይማኖቴ የውቀት ቤት መሰረቴ አለኝ ትዝታ ከጎጆዬ ተሰቅላ ቁፋዳዬ አለኝ ትዝታ ከጎጆዬ ተሰቅላ ቁፋዳዬ አለኝ ትዝታ ከጎጆዬ ተሰቅላ ቁፋዳዬ አው ብዬ ፊደሌ ቆጠርኩብሽ ባቦጊዳ ፊደሌ ፈታሁብሽ በመልእክት መንፈሴ ተደሰተ በዳዊቱ ሳን በጋራ ራኒ ዘይቱ ከጥሳን በጋራ ያ ምንጭ ሰማ በነጎርጓር ግርማ ሐዋርያቱ በግብ ተገደደ የሚወደ ልጁ ለመድን ሰጠ በጅራፍ ግርፋት ሕይወት የሰጠን በሰልስቱ ምስጢር ባንድነት ጎንጉነ በቀራንዮ ላይ ባንድነት ጭካር ቆመ አይገቡ በሱ የአዳም ዘር ታከመ ሰላም ፍቅር ስጣለው እንዲቱ አገሬ አስተዋል ጥበብ እንደ ሙሴው መምሬ ውረጅ ድንግል በብርሃን ደመና ድንግል ከክርስቶስ ጋራ ቡሄ ቡሄ በሉ የአዳም ልጆች ሁሉ የታቦሩ ብርሃን በኢትዮጵያ ላይ ያብራ በጎቹ ይቆዩ ከረኞቹ ጋራ ብርሃን ይዘቤቱ ቅዱሳን በጋራ ያ ምንጭ ይሰማ በነጎድጓድ ግርማ በጥበብ ሐሳብ ላይ እንዳልነበር ገዝፎ ምን ያለው ነቀስ ነው ጥቁር ሆኖ ቀፎ ባዶነቱን አይቶ በታላቅ ሊቅ ሰው ንግሥቲቱን ሰጥቶ ቀፎን በማር ሞላ የዶኪ ማስጓዳ ሆኗል ልቦናችን ማቺ ልብ ይቀናል ማርያም እናታችን ተነሱ ለጸሎት ይበለን አዳም ሰላም ለሁላችን ድምፅን አሰማን አውጣን ከዚህ ዘመን ከጥፋት አሳነ ሀገሬን አሻግራት ወደ ቀነአን ተሰአለኒ አምላክ ተለመነ አምላክ ወይ ስማን ሕዝብህን አደራ ወይ ወይ በሉ የአዳም ልጆች ሁሉ የታቦሩ ብርሃን በኢትዮጵያ ላይ ያብራ በጎቹ ይቆዩ ከረኞቹ ጋራ ብርሃን ይዘቤቱ ቅዱሳን በጋራ ያ ምንጭ
ሰማ በነጉር ጓር ግርማ በተዋይዶ ጸናች ኢትዮጵያ ሀገር አዳም ርስቱ የክብሩ ጅማሬ ኮከብ የቆጠሩ ቀኗን የቀመሩ አበው ሊቃውንቱ ጥበብን መርምሩ ሞትን ድል የነሱ ጻድቃን ወግብ ስውራን ቅዱሳን የሚጸልዩብሽ ገዳጩ ክብርሽ ትውልድ ይመርምርሽ እንቆቅልሽ ስትይ ምን አውቅ እንዳይልሽ ውረሽ ድንግል በብርሃን ደመና ድንግል ከክርስቶስ ጋራ ውዬ በሉ የአዳም ልጆች ሁሉ የታቦሩ ብርሃን በኢትዮጵያ ላይ ያብራ በጎቹ ይቆዩ ከረኞቹ ጋራ ብርሃን ይዘቤቱ ቅዱሳን በጋራ ያብሉ ሲሰማ በነጎድጓድ ግርማ ዋንቺ ውቱ መሶበ ግንጹ እንዘበረደም ሰማያትም በጸሎት ሙሴ ጽዋ ደስትን ሰጠ ለዘላለም ሕይወት ምሳሌን ገለጠ የአብርሃም ባራኪ መልከ ጸዴቃይን የጽዋውን ሥርዓት ምስጢሩን ይተት በመሱም በመሶ ጽዋ በማሰሮ ላክ ምስጢር አየው ካየነ ባንክሮ ጴጥሮስ ሙሴ ኤልያስ ያዕቆብ ዮሐንስ ወንጌሉ ላየነው ተገኝተዋ ተራራ ጌታ ጋር አምላካችን ብርሃኑ ተመስጦ ቀርቦ ሰላ አድርሰን ንስሐ አንገቶን ትንሽ ትንሽ የትወዱን ፍቅር ሰላ አድለን ለአገራችን ኢትዮጵያ ክርስታ ሌሉያ አዘን ስደ አገር ደጎ መለያየት ያርጎ ስጠን ፍቅር ስጠን ምረት ዛሬም ነገ ሁሉ አባ ዛሬም ነገ ሁሉ አባ አመት አመት አድርሰን አመት አመት አድርሰን አመት አመት አድርሰን አገር ሰላም አድርግልን አመት አመት አድርሰን አመት አመት አድርሰን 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 ሃሌሉያ አንተ ሰውዬ ሃሌሉያ አንተ ሰውዬ ሃሌሉያ አንተ ሰውዬ ሁሉ የመድረሱን ሰምተሃል ሆይ ሃሌሉያ አንተ ሰውዬ እናቴ ሆይ ይህን ባየሻ ለኩርማ ዳቦ ሲጥለኙሻ በጓጫማዋን አውልቃዋለች ውሃ ሲጠማ አጥጣዋለች የእርሷ ውዳሴ ሆኖኛል ወይን ዛሬም ብዘምር ኖራለውኝ ዘመር በለው ተነሳ በገናን አንሳ ዘምር በለው ተነሳ በገናን አንሳ እምነትን ኑጣ ከተራራው ላይ ቢታይ ብርሃኑ ክብሮ ኤልሻዳይ ሙሴንን ጠይቅ የጥንቱን ነገር ምን እንደሚለው ጌታን ሲያናግር ድምፁን እንስማ እንደቱትነቱን እንቀበለው እኛም በትሮን ዘምር በለው ተነሳ በገናን አንሳ ተቀኝለት በልልታ ላዳኙ ጌታ
ተራራውማ ነውና አምሳል ለቤተ ክርስቲያን መንበረ ልዑል መተን እንጠይቅ ኤልያስነ እንድንዳስሰው ጸጓር ክንዱነ ሰማይ ብትለጉም ባህር ብትከብ እሳት ብታወርድ ጠላትን ቢርድ በሰረገላ የተነጠከው ይህ ሁሉ ክብር በማን ስልጣን ነው? ለሁላችን መልካም ነው በዚህ መኖር ለሁላችን መልካም ነው በዚህ መኖር የምብርሃን የምየልጅ ተጥሎ ላይቀር ተረስቶ ደጅ ሳሌለነ ባለበት አፉ የጭንቁን እለት ተሰብሮ ሰልፎ እንደ አባቶቹ ቅን የተገኘ ድንግል ስትረዳው አይኑ ስላየ መፈስይ ደብረ ታቦር መፈስይ አርሙኒየም አንቺ ላይ ታየን እግዚአብሔር ሙሴ ስላለ ምና ያወርዳል ቅዱስ ኤልያስ ስጋ ያመጣል ዮሐንስንም ጌታ ይወዳል መድኃኒታችን ሰው ሲሆነናል በዚህ እንድንኖር ራሱን ጥለናል ዘምር በለው ተነሳ በገናን አንሳ ዘምር በለው ተነሳ በገናን አንሳ አባቴም ቤት አለይ ለከት እናቴም ቤት አለይ ለከት ፍልሰታ ስትሆን የቆምኩባት በደብረ ታቦር ያጌጥኩባት ዘምር በለው ተነሳ በገናን አንሳ ተቀኝለት በልልታ ላዳኙ ጌታ አመት አውዳ አመት አመት የአባቢዬን ቤት አመት ይግባ በረከት አመት የማሚዬ ቤት አመት ይትረፍረፍ በእውነት አመት ኑሮ በሃይማኖት ጽኑ በእምነት በተዋህዶ ቤት የሰማይ ሰራዊት አድርጋች አማኔል በጸጋ አኑራች ከስጋ ወደሙ ያድላች ዘርን እንዳብርሃን ያድላች ይባረክ በእግዚአብሔር ዘመናች እድሜና ጤናው ያድላች ይባረክ በእግዚአብሔር ዘመናች እድሜና ጤናው ያ ነው ጀመሎ ያ ሆይ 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 ያ ሆይ
ያሁን ይበሉ ክርስቲያኖች በሙሉ ያሁን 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 አበ ሰማያት ድምፁን አሰማ ለነበረ ለነሳ ወብራይ እንደለም እንደ ከምሉ ሰላውተን ያሁን ያሁን ክርስቲያኖች በሙሉ ያሁን ያሁን ክርስቲያኖች በሙሉ ያሁን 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 ደብረጽዮን ሕዝቡን ይጠራል ለግርማ ይመጣል ሲጋራ ኤልያስ ተቀኙ ያም በነፍስ ያሁን ያሁን ክርስቲያኖች በሙሉ ያሁን ያሁን ክርስቲያኖች በሙሉ ያሁን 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 ሙሴንጌታ ሙሴንዮሲንዱ ኤልያስ እያሉ አይሁድስቱ ይዋሹበት ያስ ሙሴ ሰከሩለት ያሁን ክርስቲያኖች በሙሉ ያሁን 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 ተግርማ ተግደቁ ተደገ ራስን ስቱ ያስ ሙሴ ተደገቱ ዘበረለ ተመልከቱ ያሁን ክርስቲያኖች በሙሉ ያሁን ክርስቲያኖች በሙሉ ያሁን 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 ያመስብራች ከጥንቴ መጣ ሌለታ ሲወጣ አመየቤ ሙሉ ይምጣ ያሁን ክርስቲያኖች በሙሉ ያሁን ክርስቲያኖች በሙሉ አመታው ዳመት አመት ያባብዬን ቤት አመት ሰላም ይውላበት አመት የማመዬን ቤት አመት ፍቅር ይውላበት አመት ሰላም
በዳዊቱ ዙ ነው በረከቱ በዳዊቱ ዙ ነው በረከቱ ተባለ
Yeah.